በያላችሁ በሰላማችሁ ብዛ የዜና ቤተሰቦቻችን ነው ለረፋ ደደረሱንም ዜናዎች ወደ እናንተ ለናደርስ ስቱዲዮችን ተገንተናል ከቶ 36 ኒውስ ይቻናል ዜናዎችን ማስደመጥ የምንጀምረው ተለመደው ሁሉ ዋና ዋና ዜናዎችን በቅድሚያ በማስታወቂ ይሆናል ስለሆነም የረፋ ዳቤት ያልናቸውም ዜናዎቻችን የሚከተሉት ናቸው ይህ አማራ ፋኖ ከሰሞኑ በወሰደ ከፍተኛ የነጻነት ተጋድሎ በርካታ መከላከያ እንደዚሁም ባንዳ ሚኒሻና አድማ በታኝ ስለ መደምሰሱ ዛሬ መረጃ ይፋድርጓል የአማራ ፋኖ በወሎ እያደረገ ባለው ከፍተኛ ተጋድሎ በርካታ ድሎችን እየተጎናጸፈ ስለሆኑ ለማወቅ ተችሏል በዚህ ላይ መረጃ አለን ከዚሁ ጋር በተገናኘ በተስፋ ዘራፊው የብልጽግና መንግስት በአሁኑ ሰዓት በተለይ በደወሎችን በንጹሀን ላይ በርካታ ጥፋቶችን እያደረሰ ሲሆን ዛሬ ማለዳ በደረሰ መረጃ መሰረት በለጋሂዲ ወረዳ ና በወረዶ ወረዳ በርካታ የንጹሀን ንብረትን ስለመዝረፉ በአካባቢው የሚገኙ የፋኑ አመራሮች ገልጠዋል ዝርዝር አለንም ትናንት ሙሉ ቀን በጎጃም በተለይ በቡሬዳ አካባቢ ሲደረግ በነበረው የተሳካ ኦፕሬሽን በርካታ የብልጽግና መከላከያ እስከ ወዲያኛው ስለ መሸኘታቸው ና በርካቶችም ቁስለኛ ስለመደረጋቸው መደረጋቸው የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የፋኖ አባላት መረጃውን ይፈርጓል ስለዚህም ዝርዝር የፖለቲካ ስረኛዋና ጋዜጠኛዋ እንደዚሁም የታሪክ ዋ መስክረማ በራ ብልጽግና በከሰሰበት ጥፋተኛ ስለመሆኑ አተረጋግጧል ሲል ፍርድ ቤት የወሰነ ሲሆን የጥፋት ውሳኔ ሊሰጥባት ስለመሆኑ የወጡት መረጃዎች አመላክቷል ጋዜጠኛና ፖለቲከኛ መስከረ ማበራ በበኩሏ ይግባኝ አይደለም ብላለች ዝርዝር እንደዚሁም በአሰቃቂ ሁኔታ ንጹሐንን መግደልና መረሸን የያዘው የኦሮም ኦነክሸኔ በትናንትና ሁለትም በሰሜን ሸዋ ዞን ድራ አካባቢ አንድ ኢማም ከና 1 ራ 2 ለት ቤተሰቦቻቸው በግፍ ስለመግደሉ የደረሰን መረጃ አመላክታል ዝዝራለን እነዚህ ለኢትዮ ስድስት ኒውስ ቻናል ለረፋ የደረሱን ዋና ዋና ዜናዎች ናቸው ከኛ ጋር ቆታ ስታደርጉ በዝርዝር ነው እነሆ የጥቅምት 23 2017 ዓ ምት የለተቀዳሜ የረፋ ዜናዎችን የምናስደምጣችሆናል የዩትዩብ ቻናላችን እየገባችሁ ሰብስክራይብ አድርጉ ዜናዎቻችንም ላይክ ኮሜንት አድርገው አሁን ዜናዎችን በዝርዝር እነሆ ከአማራ ፋኖ ወሎ እዝ በደረሰን መረጃ መስረት ትናንት እንደዚሁም ከትናንት በስቲያ የአማራ ፋኖ በወሎ ባደረገ ከፍተኛ የነጻነት ተጋድሎ ባደረገው የተለየ ኦፕሬሽን በርካታ መከላከያን ሙትና ቁስለኛ አድርጌያለሁ ሲል መረጃውን ይፋ አድርገዋለሁ አማራ ፋኖ በወሎ እያደረገ ያለው ጦርነት ዛሬም እየቀጠለ ሲሆን በአረበኛ ንድሬስ ጉድዴ የሚመራው የጊራና ባለሸርጡ ክፍለ ጦር በጊራና ልዩ ቦታ ፋጅ ተብሎ በሚጠራው የቱርክ ካምፕ ላይ መሽጉ የከረመው የአብይ ወንበር አስጠባቂ ስራዊት ትናንት ንጋት 11 ሰዓት ላይ መሽጉን ለቆ ለቅኝት በወጣበት ሰዓት ለብዙ ቀናቶች ባለመሰልቸት የደፈጣ ቦታ በመያዝ በደፈጣ ለመምታት ሲጠባበቅ የነበሩ የባለሸረጡ የሶስተኛ ሻለቃ ፋኖች ከባድና ከባድ ና ድንገተኛ የደፈጣ ጥቃት በርካታ የጥላት ኃይል ሲደመሰስ በአራት ባጃጅ ቆስለኛውን ሲያመላልስ ውሏል ነው በዚህ መብረቃ ጥቃት የተበሳጭ የአብይ አህመድ ሰራዊት የውርደቱ ማካካሻ የሆነውን የሲቪሊያን ግድያ ልምዱን በስፍራው ግመል ሲጠብቅ የነበረውን ሀፍታሙ የተባለ ወጣት በጥይት ደብድቦ የተባለው ህዝባችን ይህን ጣረሞት ያለ ጸረ አማራ ስርዓት ለአንድና ለመጨረሻ ጊዜ ለመቅበር በምናደረገ የሁልና ትግል ውስጥም በመቀላቀል አማራዊ ግዴታችን እንድትወጡ እናሳስባለን ሲል የአማራ ፋኖ በወሎ መልእክቱን አስተላልፋለን ጥያዝም ከፍተኛ ኪሰራ የደረሰበት የብልጽግና መከላከያ በተለያዩ አካባቢዎች የንጹሐንን ዘረፋና ግድያ ተያይዞታል ከዛው ከደወሉ በደረሰን መረጃ ምስረት በለጋ ሄድ ወረዳ ና በወረይሉ ወረዳዎች በርካታ የንጹሐን ሀብትና ንብረት በመከላከያ እየተዘረፈ ነው ተብሏል በለጋ ሄድ ወረዳ ና በወረይሉ ወረዳ አዋሳይ ሸክፍ ከተማ በአራቱም ቀብሌ ና ለወረዳው ቅርብ ሆናቸው 02 ቀብሌ የፋኖን የምታል ቋቋሚ ያለው ያገዛዙ አድማብተና ሚኒሻ እንደዚሁም ፖሊስ ማህበረሰቡን እየዘረፈ ነው ሲሉ የመረጃ ምንጮች ጠቅሷል ከዚሁም ውስጥ በግለሰብ 20 ብር ሁለት ባሊ ማር የጅ ስልኮች ሳይቀር እንደዚሁም አንድ ሽቶ ያገኙትን በሙሉ ከአንድ መከላከያ የማይጠበቅ ተራ የዝርፊያና ና የውን ብድና ስራ እየፈጸሙ ስለመሆኑ ነው የወጡት መረጃዎች የሚያመላክቱት በ ሁለት ቀበሌ ከባድ ዘረፋ ተደርጓል ወረይሎ ወረዳ ክሬ ማርያም 08 ቀበሌ ፋኖነን በማለት በምሽት ማህበረሰቡን እየደበደቡ ብር ሽጉጥና ስልክ የወሰዱ ሲሆን የተደበደቡትና የተዘረፉ ግለሰቦች ቅሬታቸውን ሸከፍ ለሚንቀሳቀሰው ባት ለ52 ብርጌድ ንስር ሻለቃም የፋኑ አመራሮች አቅርበዋል የሸከፍ 01011ና 013 ቀም ላይ ህዝቡ ወደ ሌላ ቦታ በሚንቀሳቀስበት ሰዓት ከመኪና እያስወረዱ ፋኑ ናችሁ ደጋፊ ናችሁ በተለየ የ013 ቀም ላይ መታወቂያ የያዘ ግንባሩን በለው በማለት ከፍተኛ ድብደባና ዘረፋ እየፈጸሙ ነው ይህንንም የህዝብ እንባ በቀጠና ያለው የፋኑ ኃይል አስፈላጊውን እርምጃ እየወሰደ ቀጠናውን እያሰፋ ህዝቡንም እየታደገ ይገኛል ሲሉ በልጋህል የወረዳ ና ቦርሄል ወረዳዎች የሚንቀሳቀሱ የፋኖ አመራሮች ገልጠዋል። ወደ ሌላኛው መረጃችን ስናልፍ ትናንት ሙሉ ቀን በጎጃም አንዳንድ አካባቢዎች በተደረገው ጦርነትና ኦፕሬሽን በርካታ መከላከያ ሙትና ቁስለኛ ስለመደረጉ ከጎጃም በተለይ ከአማራ ፋኖ ጎጃም አምስተኛ ክፍለ ጦር የደረሰን መረጃ መላክታል የአማራ ፋርነ በጎጃም አምስተኛ ክፍለ ጦር የሆኑት መንትዮቹ ግርማ ወንዳ ወቅ ብርጌድ ና አረንዛ ዳሞት ብርጌድ በጥምረት ፉናት ሰላም በትናንትና ሁለት ኦፕሬሽን ሲያደርጉ መዋላቸው የሚታወቅ ነው ከግርማ ወንዳ ወቅ ብርጌድ በሻምበል ሸዋን ሙልጌታ የምትመራው ሻለቃ ሶስት በወርሻ ና በአረንዛ ዳሞት ብርጌድ በፋኖ አንዱ አምላክ አወቀ የምትመራው አንድ ሻለቃ ከሆዳንሽ በላይ በመግባት የተሳካ ኦፕሬሽን በመስራት ከ15 በላይ ጥናት ተደምስሷል በርካቶችም ቁስለኛ ማድረግ ተችሏል እንደዚሁም 30 ሚኒሻ አባላት የጀግና አማራ ፋኖ በመጎጃም ጀምሮ ዳሞት ብሪጌድን ዘመነ ካሴ ሻለቃን ከነ ሙሉ ተጥቃቸው ስለመቀላቀላቸው መረጃዎች ወጥተዋል ቡሬ ዳሞት ብሪጌድ ዘመነ ካሴ ሻለቃ ዛዥ ፋኑ ሀፍት የሆነኛው እንደገለጸው ቡሬ ከተማ ላይ ከመሸገው የጥላት ኃይል ያለምንም ተኩስ መዋቅሩን አፍርሰን ቀፎውን አስቀርተነዋል በማለት ገልጧል ቡሬ ዳሞት ብሪጌድ ዘመነ ካሴ ሻለቃ የከተማችን የቀዶ ጥገና ስፔሻሊቲ ከተማችን ላይ ከፍተኛ ጅብድ በመፈጸም ጥላትን ውሃውሃ እያሰኘች ትገኛለች ሲል ይገልጧል ስቦ መምታትና ስቦ ማስከዳት የሚለው የአርበኛ ዘመነ ካሴ ትእዛዝ በተግባር ተፈጽሟል ብሏል ወደ ሌላኛው መረጃችን ስናል በአምባገነኖ የብልጽግና መንግሥት የፖለቲካ እስረኛ ሆና በእስር ቤት ውስጥ ታጉራ የምትገኘው ጋዜጠኛ ፖለቲካ ተንታኝ እና የማህበረሰብ አንቋ መስከረም በተከሰሰችበት ወንጀል ጥፋተኛ ተብላ የመጨረሻ ውሳኔ ሊሰጥባት ቀጠሮ ስለመያዙ ትናንት በዋለው የፍርድ ቤት ችሎት ለማወቅ ተችሏል ፖለቲከኛ ና ጋዜጠኛ መስከረም አበራም ካሁን በኋላ እየግባኝ አልጠይቅም ብላለች ዮ የተሰኘው ማህበራዊ ሚዲያ መስራችና ባለቤት መስከረም አበራ በቀረበባት የኮምፒውተር ወንጀል ክስ ጥፋተኛ መባሏን ጠበቋ ለቢቢሲ ተናግሯል ብይኑን ያስተላለፈው ትናንት አርብ ጥቅምት 22 የዋለው የፈደ ከፍተኛ ፍርድ ቤት ልደታ ምድብ ልዩ ልዩ ከባድ ወንጀሎች ችሎት ነው ከጠበቆቹ አንዱ አቶ ሄኖክ አክሊሉ ለቢቢሲ እንደተናገሩት ፍርድ ቤቱ አቃፊ በመስከረም አበራ ላይ ባቀረቡ በኮምፒውተር ተጠቅመም በህብረተሰብ መካከል አመፅ ሁከትና ግጭት ለማስነሳት ሞክራለች ክስ ጥፋተኛ ናትም ብሏል መስከረም ኢትዮ ንቃት በተሰኘ የዩትብ ገጽ ላይ የተላለፉ ሁለት ፕሮግራሞች ናቸው በኮምፒውተር ወንጀል አዋጅ ጥፋተኛ ያሰኟት ቀዳሚ ፕሮግራም ያዚያ አራት 2014 መልእክት ለጀነራል አባው ታደሰ በሚል ርዕስ የቀረበ ሲሆን ሁለተኛው ደግሞ ከሶስት ናት በኋላ በተመሳሳይ የኢትዩብ ገጽ ሚያዝያ 7 2014 አማራ ክልል ምን እየተደረገ ነው በሚል ርዕስ እየተላለፈ ነው ፍርድ ቤቱ በትናንቱ ችሎት በሁለቱም ተደራቢ ክሶች መስከረም አበራ ጠፋተኛውና እንዳገኛት በይኖ የቅጣት ውሳኔውን ለማስተላለፍም ለህዳር 2 2017 ቀጠሮ ይዛል መስከረም አበራ የቀረበባት ክሶች ሀሳብን በነፃነት የመግለጽ መብትን የሚጋፉ ናቸው በማለት ያቀረበችውም መከራከሪያ የሀሳብ ነፃነት ገደብ ያለውና ከቀረበቻቸው ፕሮግራም አንጻር ፍርድ ቤቱ ተገቢነት ያለ ሆኖ አላገኘውትም በማለት ውድቅ ማድረጉን ጠበቃ ሄኖክ ለቢቢሲ ተናግሯል መስከረ ማበራ በበኩሏ የሚያጓጓትና መፍትሄ የማገኝበት ስላልሆነ መከላከያ መስክሮችን አነስቻለሁ ማለቷንም ጠበቁ አገልጧል መስከረ ማበራ ከዚህም በተጨማሪ በነ ዶክተር ወንደሰን አሰፋ መዝገብ ከዳዊት በጋሻው ከጎበዜ ሲሳይ ና ከገነት አስማማው ጋር የሽብር ድርጊት በመፈጸም ወንጀል ክስ እንደቀረበባት የሚታወስ ነው በመጨረሻም ንጹሃንን በሚያሳዝን ሁኔታ በግፍ እየረሸነና እየገደለ ሀፍት ነብረትም እያወደም የሚገኘው ኦነክሸኔ በትናንትና ለትም አሳዛኝ ወንጀል በሰሜን ሸዋ ፈጽሟል ከሰሜን ሸዋ በደራሰን መረጃ መስረት የአንድ መስጅድ ኢማም ከነ 12 ቤተሰቦቻቸው በግፍ በኦነክሸኔ ተረሽነው ተገኝቷል። በኦሮሚያ ክልል በሰሜን ሸዋ ዞን ደራ አካባቢ ታግተው የነበሩት የመስጅድ ኢማም ከነ 12 ቤተሰቦቻቸው መገደላቸውን የተነገረው በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ገንዳ አረቦ ተብሎ በሚጠሩ አካባቢ ከሐጂ ሐመድ መ መስጅድ በወነክሸኔዎች ታግተው የነበሩት የሃጂ ሀመድ መስጅድ ኢማም ሼክ መሐመድ መኪን ሼክ መሐመድ አሪፍ አብሮቸው ታግተው ከነበሩት ሁለት ቤተሰቦቻቸው ጋር በትናንትና ለት መገደላቸው ተሰምቷል ሼክ መሐመድ ከሳምንት በፊት የሱብይ ሶላት አሰግደው በሚመለሱበት ወቅት ነበረ ቤተሰቦቻቸውን ጨምሮ ከ30 በላይ የሚሆኑ የአካባቢ ሰዎች ታግተው መወሰዳቸው የተገለጠው ከቅናት በኋላ በተደረገ የገንዘብ ድርድር የኢማሙን እናትና ባለቤት ጨምሮ ጥቂት ሰዎች መለቀቃቸው ተጠቁሟል ኢማሙን ጨምሮ 12 ቤተሰቦ ቻቸው ግን በትናንትና ውለት በግፍ በኦነክሽሬ መገደላቸው የተረጋገጠ ሲሆን የሰሜን ሸዋ ዞን በተለይ የደር አካባቢ ህዝብም በሰማውና ባየው ነገር እጅጉን ማዘኑና መከፋቱን ለማወቅ ተችላል የዜና ያዝናቸው ዜናዎች እነዚህ ነበሩ የዩትዩብ ቻናላችን የገባችሁ ሰብስክራይብ ኮሜንት አድርጉ በኩለቀን ዜናችን ሰላም